ክብር ለጌታ ይሁን ክብር ለወደደን አምላክ ይሁን እኔ መመስከረው ምስክርነት ለመውጣት በጣም ፈራ ነበር ነገር ግን የሆነልኝ እየተደጋጋሚ ስለሆነ ያው ለመመስከር ወጥቻለሁ ክብር ለጌታ ይሁን ድፍረቱን የሰጠ ጌታ ስም ይባረክ እሺ መጀመሪያ ስሜ ጽጌ ወርቁ ይባላል የመጣሁት ከደወሞ ጂንካ ከሩቅ አገር ነው የመጣሁት ማለት ከአዋሳ ዙሪያ ሆኖ በጣም ለአዋሳ እንኳን የአንድ ቀን መንገድ ነው ወደዚህ ለመምጣት የሁለት ቀን መንገድ ተጉዤ ነው የመጣሁት ክብር ለጌታ ይሁን እኔ በቴሌቪዥን ነብይ ደረሰን ሁሌ እከታተል ነበር ያው መተዋወቀው በቴሌቪዥን ነው ነገር ግን ተደጋጋሚ የ400 ብር ጥያቄ ያለ በመሰውያዬ ላይ ተንበርክኬ ጸልይላችኋለሁ እናንተ 400 ብር ስጡና እግዚአብሔር ይባርካችኋል ያለ ይናገር ነበር እኔ ደግሞ ቴሌቪዥኑን ጥያቄው ሲመጣ ሁሉ አጠፋና ወደ ሌላ በኩል አድርጋለሁ ሌላ ቻናሎችን ቃል ምናምን አዳምጥ ነበር አንድ ቀን ግን ሚጨቀጭቀኝ እግዚአብሔር ይሆናል አልኩና ዝም ብዬ ከጉድለቴ ነው አንስቼ 400 ብር ባንክ አስገባሁኝ ከዛ በዛችው ሳምንት ውስጥ 400 ብር የሰጠውትን ጥያቄ እግዚአብሔር በ5000 ብር መለሰልኝ ሃሌሉያ የሚገርመው ብዙም የማልተዋወቀው ሰው ነው አንዳንድ ችግሮችን ሳማክረው እኔ በቃ የሌላቸው ምስኪን ሰዎችን መርዳት ደስ ይለኛል አለና ቁጥሩ 5000 ብር ሰጠኝ እኔ በጣም እግዚአብሔር ይሄንን ያደረገ ያ 400 ብር ነው ብዬ ተደነቅኩኝ ሃሌሉያ እና ሁለተኛ ምስክርነቴ ደግሞ በዛ እንትን እስቲ ለምን በአካል እጄ ቦን ደግሞ የባሰ ባረካለሁ አልኩና ዝም ብዬ ለወንድሜ ቀጠሮ ነው አዲስ አበባ የመጣሁት ወንድሜ ታስሮብኝ ነበርና ስመጣ እግረ መንገዴ መጣሁኝ ወደዚህ ለሆነች ሴት በጨው የሚጸለይበት ቀን ነበር ሁለተኛ ወር አካባቢ ነው እዚች አካባቢ ለተቀመጠች ሴት አናቷ ላይ እንዲህ ውሃ እየጨመረ ቃል ያወጣላታል እኔ ተንጠራርቼ ነው እንትኑን ሃይላንዴን እንዲደቀንኩኝና ለሷ የማወጣው ቃል እኔንም አገኘኛልኩና ጣጣሁና አናቴ ላይ ገልበጥ አደረኩኝና በቃ ከዛች ደቂቃ ጀምሮ አምኜ ወጣው እንደወጣው ምሳ አዚጄ ምሳው ሳይቀርብ ማለት ነው ቀድሞ የደረጃ እድገት ላንቺ ተጨምሮልሻል ሃል እግዚአብሔር የሚገርመው በፋይናንስ በጣም ይባርከኝ በጣም በቃ እግዚአብሔር ትልቅ ነው አልኩና የዚህ እንትን ያው አባል ባልሆንም እዛው ሆኜ በአካል እግዚአብሔር እንዲመጥቼ ባልካፈልም በቴሌቪዥን ሁሌም ከናንተ ጋር ነኝ እከታተላለሁ ክብር ለጌታ ይሁን አሜን ክብር ለኢየሱስ ይሁን ሰርቶልኛል ክብር ለጌታ ይሁን ሃሌሉያ አሜን ባለችበት ስፍራ ነው መጀመሪያ የነካጭክክ አረጋት የጌታ መንፈስ ስቲል ሞክሮኔን ይሆናል ብላ ሞከረችው ጌታ በእጥፍ ባረካት አሜን አሜን ከዛ እዛ እንደዚህ ከተባረኩ ደግሞ እዚህ ስመጣ የበለጠ ይሆናል አለች ይሄው ተባርካ ቀረች አሜን አሜን ነው ወይ ዛሬ ለእናንተም እንደዚህ ይሆናል ጥቂቷ የዘራችዋ ነገር 100 እጥፍ ማጨድ ይሆንላችኋል ይበዛላችኋል በኢየሱስ ክርስቶስም ቀሪውን ደግሞ እግዚአብሔር እጅ በቤትሽ ላይ ተናገረ። አሜን። ይጨምራል ምስክርነትሽ። አሜን። በኢየሱስም ተባርከሽ ለበረከት ሆኚ። አሜን። ከእንግዲህ በኋላ አንቺ አበዳሪ ነሽ። አሜን። አሜን። ለተቸገሩት ምትሰጪነሽ አንቺ። አሜን። በኢየሱስ ተባረክ ይበሏት። አሜን። ክብር ለጌታ ይሁን። አሜን። የእግዚአብሔር ሴት እቺ ሴት ስትናገር ቀደም ምስክርነቷን የነበርክ ተቀበልኳት ምን አለች? የእግዚአብሔር ሰው ቃል ሲያወጣ የተወሰደባችሁ ነገር ይመለሳል የተበዘበዛችሁት ነገር ይመለሳል ብሏት ነበር እሱን ስላልመሰከረች ነው ደብዳቤውን ይዛ መጣለች አካል ለሱ ስላሳየውት ነው ደብዳቤውን የተወሰደባችሁ የቀረ ነገር በቃ የተበዘበዛችሁት ነገርን ታስመልሱታላችሁ ብሎ ሲል የሚገርመው ሁለተኛ ወር ነው እዚህ የመጣሁት ግን ደብዳቤው ተሰጠኝም ቁጥሩ ከላይ ሁለተኛ ወር ነው ግን የእውነት የበዘበዝኩት ከሐምሌ ጀምሮ ወደ ኋላ ሄዶ ሃሌሉያ እግዚአብሔር ወደ ኋላ ሄዶ ነው በዝብዞ ያመጣልኝና
ደሞዝ መጀመሪያ የነበረው 6000 ነበር አሁን ደግሞ ወደ 7105 ገባ ሃሌሉያ እግዚአብሔር ይሄንን አድርጎልኛል ሚገርም ነው አማኝናት እህታችን አማኝናት አሜን አማኝናት አሜን አሜን ዛሬ ያመነ ሰው ደግሞ ከዚህ በለጠ ክብር ይቀበላል አሜን የእግዚአብሔር ሰው ለሌላ ሰው ሲጸልይ ነው ቶሎ ብላ ሃይላንዷን ደቀና ለኔ ሆኖልኛል ያለችው አሜን የእግዚአብሔር መንፈስ በሚሰራበት ሰው የሚሰራ ሰዓት ላይ አንድ ሰው ቀድሞ ዘው ብሎ የገባ ነው ነገሩ የሚከናወንለት አሜን በኢየሱስ ስም እምነት ሲኖር ነው እንቅስቃሴ አሜን አሜን ስለዚህ የእግዚአብሔር መንፈስ ሙቭ ሲያደርግ እንዳበደ ሰው ነው የእግዚአብሔር መንፈስ ላይ የሚሰራው አሜን አሜን ክብር ለጌታ ይሁን አሜን እህታችን አማኝነሽ እምነት ሲጨምር አሜን በኢየሱስ ስም የሚያምኑ ሰዎች ደግሞ እግዚአብሔርን ደስ ያሰኛሉ እግዚአብሔርን ደስ የሚያሰኙት አማኞች ናቸው አሜን እምነት ነው አሜን ክብር ለጌታ ይሁን አሜን ተባረክ ጌታ ውስጥ ይባርክሽ ያጨበጨባችሁ ሸኛት የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።